ሰላም ጤና ይስጥልኝ ክብራትና ክብራን የዜማ ፖስት ተመልካቾቻችን እንደምሰነበታችሁ። በዛሬ ፕሮግራማችን ደግሞ ስለ አዲሱ ቫይረስ መንኪ ፖክስ አንዳንድ ኢንፎርሜሽኖችን ነግራችኋለን። አብራችሁን ቆዩ። የዝንጀሮ ፈንጣጣ ምንድነው? በሽታው የሚከሰተው መንኪ ፖክስ በተባለ ቫይረስ ነው። ለፈንጣጣው ስሞል ፖክስ ከሚያጋልጡ ቫይረስ ጋር ዝርያው ይቀራረባል። የዝንጀሮ ፈንጣጣ ቫይረስ ከፈንጣጣ ጋር ሲነጻጸር የሚሰራጭበት ፍጥነት አናሳ ከመሆኑም በላይ ህመሙም አይበረታም። በመካከለኛው ምዕራብ አፍሪካ ሀገራት በገጠራማ አካባቢዎች ነው በብዛት የሚከሰተው። በተለይም በጥቅጥቅ ደን ፎረስት ውስጥ ያጋጥማል። ቫይረሱ ሁለት አይነት ዝርያ ያለው ሲሆን አንደኛው የምዕራብ አፍሪካ፣ ሁለተኛው ደግሞ የማዕከላዊ አፍሪካ የሚባሉ ናቸው። እንግሊዝ ውስጥ ቫይረሱ ከተገኘባቸው ሰዎች ሁለቱ ከናይጄሪያ የተጓዙ ናቸው ተብሏል። ስለዚህም የተገኘባቸው የምዕራብ አፍሪካ ቫይረስ ሊሆን የሚችለው እድል ሰፊ ነው። ይህ ቫይረስ ለከፋ ህመም አያጋልጥም። በቫይረሱ መያዛቸው የተረጋገጡ ሰዎች መካከል ይህ ነው የሚባል ግንኙነት አልተስተዋለም። የጉዞ ታሪክ የሌላቸው ታማሚዎች ይገኙበታል። ሰዎቹ በእንግሊዝ ውስጥ ቫይረሱ ከተሰራጨ በኋላ በበሽታው እንደተያዙ ይገመታል። በ11 ሀገራት ውስጥ 80 ሰዎች በዝንጀሮ ፈንጣጣ ተይዘው መገኘታቸው ተገልጿል። ምልክቶቹ ምንድን ናቸው? በዝንጀሮ ፈንጣጣ የተያዙ ሰዎች መጀመሪያ ላይ ሙቀት፣ ራስ ምታት፣ የጀርባ ህመም፣ የጡንቻ ህመም፣ የሰውነት እዚህም እዚያም ማበጥና በማንኛውም ነገር ላይ ፍላጎት ማጣት ይታይባቸዋል። ሙቀት ጋብ ሲል ሰውነታቸው ከፊት ጀምሮ ማሳከክ ይጀምራል። መላው ሰውነታቸውን ቢያሳክካቸው ክንድና እግር የበለጠ ያሳክካቸዋል። የሚከሰተው እከክ በጣም የሚያምና በተለየ ደረጃ የሚያሳክክ ነው። ቆዳ ላይ የሚከሰተው እብጠት ኋላ ላይ ቆዳን እንዲቆስል እንዲሁም ደግሞ ጠባሳ አልፎ እንዲያሳድርም ያደርጋል። ህመሙ በራሱ ጊዜ የሚጠፋ ሲሆን ከ14 እስከ 21 ቀናት ይወስድበታል። በሽታው እንዴት ይይዛል? በበሽታው ከተያዙ ሰዎች ጋር የቅርብ ንክኪ ያላቸው ሰዎች ተጋላጭ ናቸው። በቆዳዎች ክፍተቶች በኩል በአይን፣ በአፍንጫ ወይም በአፍ በኩል ቫይረሱ ወደ ሰውነታችን ይገባል። በወሲብ ወቅት ባለ ንክኪ ቫይረሱ ይተላለፋል። በቫይረሱ ከተያዙ ዝንጀሮች፣ አይጦች ወይም ሌሎች እንስሳት ጋር ንክኪ ከተደረገ ቫይረሱ ወደ ሰውነታችን ይተላለፋል። ቫይረሱ በልብስ ወይም በሌሎች ንክኪ ባላቸው ጨርቆች በኩል ይተላለፋል። ምን ያህል አስጊ ነው? አብዛኞቹ በቫይረሱ የሚያዙ ሰዎች ለከፋ ህመም ይዳረጋሉ። ልክ እንደ ፈንጣጣ በተወሰነ ሳምንት ውስጥ ይጠፋል። ሆኖም ግን በሽታው ከፍተኛ ደረጃ ሊደርስ ይችላል። በምዕራብ አፍሪካ በበሽታው ሳቢያ የሞቱ ሰዎች አሉ። በቫይረሱ ከተያዙ ሰዎች ጋር ማንኛውም ንክኪ ማድረግ ለቫይረሱ ተጋላጭ መሆኑን ያሳያል። ቫይረሱ ለመጀመሪያ ጊዜ የታየው በማቆያ ውስጥ ባለ ዝንጀሮ ላይ ነው። እንደ አውሮፓውያን አቆጣጠር በ1970 ወዲህ በ10 የአፍሪካ ሀገራት በሽታው ተከስቷል። በ2003 በአሜሪካ ሲከሰት ከአፍሪካ ውጭ የመጀመሪያ ጊዜ ነበር። ወደ ሀገሪቱ ከገባ እንስሳ ላይ አንድ ውሻ በቫይረሱ ተይዞ ነበር ህመሙ የተነሳው። 81 ሰዎች በቫይረሱ ቢያዙም የሞተ ሰው ግን አልነበረም። በ2017 በናይጄሪያ ቫይረሱ በከፍተኛ ደረጃ ተሰራጭቶ 172 ሰዎች መያዛቸው ይታወሳል። 75 በመቶ ታማሚዎች ከ21 እስከ 40 ዓመት የሆናቸው ወንዶች ነበሩ። ለዝንጀሮ ፈንጣጣ ሕክምና አለው። ነገር ግን ስርጭቱን መቆጣጠር ይቻላል። ክትባትን በሽታውን በመከላከል ረገድ 85 በመቶ ውጤታማ ሆኖ ተገኝቷል። በዩናይትድ ኪንግደም የጤና ደህንነት ተቋም የሚሰሩት ፕሮፌሰር ጆናታን ባል እንደሚሉት በሀገሪቱ ለመጀመሪያ ጊዜ ቫይረሱ ከተገኘበት ሰው ጋር ግንኙነት ከነበራቸው 50 ሰዎች አንዱ ብቻ በቫይረሱ መያዛቸው የቫይረሱን የስርጭት መጠን ውስን መሆኑን ያሳያል። የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ ለመከላከል የሚያስችሉ ተግባራት የተከናወኑ ነው። ሆኖም ግን ብሉምበርግ ባወጣው መረጃ ኢትዮጵያን ጨምሮ ሌሎች ከዚህ በፊት በሽታው ያልታዩባቸው የአፍሪካ ሀገሮች ላይ የበሽታው ምልክቶች ያሳዩ ሰዎች ተገኝተዋል ይላል። ከቲክቶክ ላይ ባገኘነው መረጃ አንዲት ኢትዮጵያዊት ወጣት ሴት በበሽታው እንደተጠቃች በቲክቶክ ገጿ #ሞንኪ ፖስት ብላ ፖስት አድርጋለች። ዜማ ፖስት ስለዚህ ቪዲዮ እውነተኛ መሆኑን ምንም አይነት መረጃ ባያገኝም ግን የተመለከትነው ቪዲዮ ከሞንኪ ፖስት ጋር የሚቀራረብ ምልክት ያለው ቪዲዮ ነው። ዜማ ፖስት ለዛሬ ይህንን መረጃ አድርሷቸዋል። ህብረተሰቡ የበሽታው ምልክቶችን በሚያይበት ጊዜ በቅርብ ላለው ጤና ተቋም እንዲሁም በነፃ የስልክ መስመር በ8335 እንዲያስታውቅ የህብረተሰብ ጤና ኢንስቲትዩት ገልጿል። ይህንን መረጃ አዘጋጅቼ ወደ እናንተ ሳቀርብላችሁ የነበርኩት ኤፍራት አስራን ነበር። ጤና ይስጥልን።